ايه تمر مريم اندزي دا تمر مريم قص 29 مقدم له اندزي مينو اما بيتاچن مريم بفطرت كله اندبت تمسكنالچنا يبيتا كريستيان لجوج لنانتا لهاطيا مدانيتاچو سلوهنچ اكبروت بكو اغلغلوتام لمي اغلغلات واغون تسطاتچ ساتتقراطو بفصوم لبات امنوبات اسوا مدانيتاچو ناتن بسئلوا فيت سجدوا لسئلوا يرسكده كن كقومبت بوتا يطفى سما قرارهم ايتو يي عوض املاكينك يي عوض املاكينك مريم نفسي جيتاينا مدانيتين تاكبروالج عالچنج بيتينيوم يمصاف قدوساچن كفل يكزابير قال مريم مدانيت بلو سيستمر انملكتم يكزابير قال የእግዚአብሔር ቃልነቱ ከዘፍጥረት እስከ እስራኤል እርስ በርሱ አይጋጭ የእግዚአብሔር ቃል ዘፍጥረት ላይ የገነባው እስራኤል ላይ አይፈርስ ዘዳግም ላይ የተናገረው ማቴዎስ ላይ አይከደው የእግዚአብሔር ቃል በመንፈስ ቅዱስ ምሪት የተጻፈ ስለሆነ አንድ ቦታ እውነት ይሆነ ሌላ ቦታ ውሸት አይሆን አንድ ቦታ ትክክል ይሆነ ሌላ ቦታ ስህተት አይሆን በፈጣሪ ፈንት ተፈጣሪ ማምለክ አውት አምላኪነት ነው ገጻያስም ታምረ ማርያም የመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው እነግራለሁ በፈጣሪ ፈንታ የተፈጠረ ማምለክ ጣዖት አምላኪነት ነው ማርያምን ማምለክ ጣዖት አምላኪነት ነው ገብርኤልን መላእክትን ማምለክ ጣዖት አምላኪነት ነው መርቆሪዮስን ማምለክ ጣዖት አምላኪነት ነው ሮሜ መጽሐፍ ምዕራፍ 1 ቁጥር 5 ለእግዚአብሔር ቃል እንደዚህ ነው የእግዚአብሔርን እውነት በሐሰት ለወጡ በፈጣሪ ፈንታ ፍጡር አመለኩ አገለገሉ የእግዚአብሔርን እውነት በሐሰት ለወጡ በፈጣሪ ፈንታ ፍጡር አመለኩ በፈጣሪ ፈንታ ፍጡር ማምለክ ይዛጩ እርግጠኛ መተሩበት ጉዳይ አንድ ጉዳይ ነው እሱ ፈጣሪ እንጂ ተፈጣሪ አይደለም እሱ ፈጣሪ እንጂ ተፈጣሪ ስላለ ሆነ አምልኮ ዲሰርፍ ያረክ እኔ ያልኳቸው ያለው ነገር መሰላችሁ አንዱ ኢትዮጵያን ጨለማ ውስጥና ድንቁርና ውስጥ ወደ ኋላ ቀርነት ላይ የከተ